በኤፌሶን መልእክት ጥናት ውስጥ ምዕራፍ 2 ውስጥ እንገኛለን። ከምዕራፍ 2 ጀምሮ ሐዋርያው ያደረገ ያለው ምንድነው? በዘመን ውስጥ ቤተክርስቲያን እንዴት እንደተሰራች እግዚአብሔር ከዘላለም ያቀደውን ነገር ወደ ተግባር የቀየረው እንዴት እንደሆነ የሚያሳይ ትምህርት ነው። በዚህ ምዕራፍ ውስጥ የጀመር ነው። በተለይ ከቁጥር 1 ጀምሮ እስከ 10 ያለው የክርስቶስ አካል የሆነችዋን አንዲት ቤተክርስቲያን ለመስራት እውን ለማድረግ በቅድሚያ ወደዛ አካል ውስጥ የሚገቡትን አማኞች በየግላቸው እንዴት እንደሚጠራቸው በተለይ እንዴት እንዳዳናቸው የሚያስተምር ክፍል አይተናል። በበደልና በኃጢአት ሙታን ከነበርንበት ስፍራ ላይ እንዳነሳን አይተናል። ከዚያ ቀጥሎ መጀመሪያ የሚያስፈልገው ነገር ህይወት ስለሆነ ሙታን ለሆኑ ሰዎች ህይወት ስለሆነ የሚያስፈልገው ከክርስቶስ ጋር ህይወትን ሰጥቶናል። እዚሁ ምድር ላይ እያለን አሁን ህይወት አግኝተናል። ከዚያ ግን ወደፊት በተግባር የምንገባባቸው ነገሮች አሉ። ወደፊት ክርስቶስ በክብር ሲገለጥ ወይም ሊወስደን ሲመጣ ከሙታን እንነሳለን። ከዚያም ደግሞ ይወስደንና በሰማያዊ ስፍራ ያስቀምጣናል በአካል ማለት ነው። ነገር ግን ይሄ ወደፊት በአካል እውን የሚሆነው ነገር ዛሬ በክርስቶስ እውን ሆኗል። በክርስቶስ ከርሱ ጋር አስነሳን ከርሱ ጋር አስቀመጠን ተብሏል። ከዚያ በኋላ ደግሞ ይህ በተግባር እውን ከሆነ በኋላ እኛን ከራሱ ጋር ይዞን ሲገለጥ እኛም ከክርስቶስ ጋር ስንገለጥ ያኔ የጸጋውን ባለጠግነት ለሌሎች ፍጥረታት በሙሉ ያሳያል። እና እነዚህን ነገሮች እንደሚያደርግ ተመልክተናል። ይህን ሁሉ ለማድረግ ግን መጀመሪያ ላይ የሰራው አንድ ስራ አለ። ምንድነው? እሱ የማዳን ስራ ነው። ማለት በኃጢአት ምክንያት እግዚአብሔር ከፈረደው ፍርድ ከተቆጣው ቁጣ ማዳን አለበት። ሰው ደግሞ በበደልና በኃጢአት የሞተ ከሆነ ራሱን ማዳን አይችልም። በምንም መልኩ ሊያድነው አይችልም። በስጋ ሲኖር ደግሞ በሌሎች ፈቃድ ስር የሚኖር ነው። በዚህ ዓለም እንዳለው ኑሮ የሚኖር ነው። በሰይጣን ፈቃድ ስር የሚኖር ነው። በስጋው ፈቃድ የሚኖር ነው። ስለዚህ ራሱን ማዳን አይችልም። ስለዚህ አንድ ነገር ብቻ ነው የሚቀረው። ምንድነው? በጸጋ መዳን። እግዚአብሔር ጸጋውን የተጠቀመበት ምክንያት ይኸው ነው። ሰው በራሱ ዘንድ ሊያድነው የሚችል ምንም ነገር ስለሌለው ነው። በጸጋ አድኖ ከክርስቶስ ጋር ሕይወትን ሰጠው። የዚህ መነሻው ሌላ ምንም ሳይሆን እግዚአብሔር በልቡ ውስጥ ያለው ታላቅ ፍቅር ነው። ከታላቅ ፍቅሩ የተነሳ ይሄንን አድርጓል። ስሙ የተባረከ ይሁን። አሜን። መዳናችንን በተመለከተ ዛሬ በመጀመሪያው ክፍል ማየት ፈልጋለሁ። በተለይ ይህ በዚሁ በኤፌሶን መልእክት ምዕራፍ 1 ውስጥ የመዳን ወንጌል ተብሎ ተጠቅሷል። ቁጥር 13 ላይ ምንድን ነው የተባለው? እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ ይላል። ስለዚህ ክርስቶስን ወደ ማመን የሚያመጣው ወንጌል የመዳን ወንጌል ተብሎ በዚሁ ምዕራፍ ውስጥ ወይም በዚሁ መጽሐፍ ውስጥ ተጠቅሷል። እና ምዕራፍ 2 ታዲያ ያ መዳን እንዴት እንደተገኘ ነው የሚያሳየው። መዳን በቡድን አይደለም። መዳን በማህበር አይደለም። በጋራ አይደለም። መዳን በየግል ነው። እያንዳንዱ ሰው የተሰበከለትን የመዳን ወንጌል ሰምቶ ክርስቶስን ባመነ ጊዜ ይድናል። እንግዲህ ይህ ከራሱ በሆነ ምንም አይነት መነሻ ሳይሆን በጸጋና በጸጋ ብቻ ነው። ስለዚህ ከቁጥር 8 እስከ 10 ያለውን ደግመን እናነብና መዳናችን
በእግዚአብሔር ጸጋ ላይ እንጂ በእኛ ስራ ላይ እንዳልተመሰረተ ዘርዘር አድርገን እንመለከታለን። እንዲህ ይላል፣ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ክብር ለጌታ ይሁን። ጸጋው በእምነት አድኗችኋል ነው የሚለው። ሌላው ቀርቶ እምነታችሁ አድኗችኋል አይልም፣ ጸጋው አድኗችኋል ነው የሚለው። ጸጋው ግን በእናንተ ውስጥ ምን አይቶ ሊያድናችሁ ቻለ ሲባል፣ ጸጋው የእናንተን ስራ የእናንተን ማንነት ወይ መልካምነት ሳይሆን በውስጣችሁ ያለውን እምነት አይቶ ጸጋው በእምነት አድኗችኋልና። ጥሩ። ከኛ የሆነ ምንም ነገር የለም ወይም ስራችንን አይቶ አይደለም። ነገር ግን ያም ሆኖ ቢያንስ እኮ አምነናል፣ እምነት አለን ልንል እንችላለን። ነገር ግን አሁን ይህም ቢሆን ከሰው የተገኘ እንዳልሆነ እዚሁ ስፍራ ላይ ያረጋግጣል። ምን አለ ቀጥሎ? ይህም የእግዚአብሔር ስጦታ ነው እንጂ ከናንተ አይደለም አለ። እምነትም ቢሆን የእግዚአብሔር ስጦታ ነው እንጂ ከናንተ አይደለም። እንግዲህ በፊልጵስዩስ መልእክት ውስጥ በምዕራፍ 2 ቁጥር 13 ላይ ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና ይላል። ስለዚህ በውስጣችን እግዚአብሔርን መፈለግ የፈጠረው ራሱ እግዚአብሔር ነው። እኛማ እግዚአብሔርን መፈለግ እንደማንችል በሮሜ ምዕራፍ 3 ላይ ተጠቅሷል። ጻድቅ የለም አንድስ እንኳ፣ አስተዋይ የለም አንድስ እንኳ እያለ በሚናገርበት ክፍል ላይ እንደዚህ ነው። ምዕራፍ 3 ቁጥር 12 ላይ በአንድነት የማይጠቅም ሆኗል፣ ቸርነትን የሚያደርግ የለም አንድስ እንኳ የለም። ከቁጥር 11 ጻድቅ የለም አንድስ እንኳ፣ አስተዋይ የለም፣ እግዚአብሔርንም የሚፈልግ የለም ይላል። ስለዚህ እኛ በራሳችን እግዚአብሔርን መፈለግ አንችልም። ነገር ግን መፈለግን በውስጣችን የሰራ እግዚአብሔር ነው። ከመፈለግ ቀጥሎ ደግሞ ማድረግ አለ። ማለት በእምነት መከተል፣ ክርስቶስን ለመከተል ወይም በእምነት ለመከተል መወሰንና ተግባራዊ ማድረግ፣ ይሄንንም ቢሆን የሰራው እግዚአብሔር ነው ይላል። ስለዚህ አሁን ሰው በዚህ ሂደት ውስጥ ምንም ድርሻ እንደሌለው ያረጋግጣል። እና የዚህ መነሻው ራሱ የእግዚአብሔር በጎ ፈቃድ ነው ይላል። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው አለ። በአንደኛ ቆሮንቶስ ምዕራፍ 1 ላይም ስንመለከት ይሄንን የእግዚአብሔርን በጎ ፈቃድ ሲናገር እንደዚህ የሚል ቃል እናነባለን። እግዚአብሔርን ዓለም ማለት ነው፣ በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና ይላል። ስለዚህ መነሻው እግዚአብሔር ነው፣ ስለ በጎ ፈቃዱ ነው። ምክንያቱም መጨረሻ ላይ ያዳናቸውን እነርሱን ምን ያደርጋቸዋል? ልጆቹ ያደርጋቸዋል፣ ወራሾቹ ያደርጋቸዋል። እና ከመነሻው የኛ ፈቃድ ሳይሆን የሱ ፈቃድ ነው። ይሄ ሁሉ በአንድ ላይ ተደምሮ ለአምልኮ ምክንያት ይሆነናል። ከኛ የሆነ ምንም ነገር ሳይኖር እግዚአብሔር በራሱ ፈቃድ በራሱ አነሳሽነት እኛን አድኖ ለዚህ ክብር አብቅቶናልና ማለት ነው። እና ይህ ተግባራዊ ሁኔታው እንዴት ነው የሚፈጸመው? ቀደም ሲል በብሉይ ኪዳንስ ሰዎች በምን ስር ነበሩ ያለ እንደሆነ በሕግ ስር ነበሩ። በሕጉ ሰዎች ተፈትሸዋል። ሕግን ጠብቀው የሕግን ስራ ሰርተው
መዳን ችለዋል ወይ ራሳቸውን ማዳን ችለዋል ወይ ያልን እንደሆነ በሕጉ መዳን እንዳልቻሉ ተረጋግቷል። ሕግ በሙሴ ተሰጥቶ ነበር። ነገር ግን በዛ ሕግ መጽደቅ ስላልቻሉ ምን ሆነ? ኢየሱስ ክርስቶስ ጸጋንና እውነትን ተሞልቶ መጣ በእኛም አደረ ማለት ነው። እና ሮሜ ምዕራፍ 3 ከቁጥር 20 ላይ የምናገኘው ምንድነው? ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው ይላል። ኃጢአት በሕግ ይታወቃልና ይላል። ስለዚህ ሕጉ ምንድነው ያደረገው? በፊት ለፊታቸው ሲታያቸው ወይም በውስጣቸው ሲበራ ኃጢአተኞች መሆናቸውን አሳውቋቸዋል። ነገር ግን ከኃጢአት ሊያድናቸው ወይም ያንን ኃጢአት ማሸነፍ የሚችሉበትን ኃይል ሊሰጣቸው አልቻለም። ስለዚህ የጸጋ ዘመን ገባ። የሕጉ ዘመን ሰዎችን ከሕግ በታች አድርጎ ለረጅም ዘመናት ቢቆይም ሰው ሊድን ስላልቻለ እግዚአብሔር ዘመኑን የጸጋ ዘመን አደረገው። ክርስቶስ ኢየሱስ ወደዚህ ዓለም ከመጣ በኋላ ምን ተባለ? ለዕውሮች ማየትን፣ ለታሰሩ መፈታትን፣ ለተጠቁት ነጻነትን ሰብክ ዘንድ ቀብቶኛል አለ እሱ ራሱ ሲናገር። ስለዚህ አሁን በዚህ በጸጋው ዘመን በሕግ መዳን ያልቻሉ እና የታሰሩ የታወሩ ብርሃን የሌላቸው ሰዎች እንዲሁም በባርነት ስር ያሉ ሰዎች በክርስቶስ ጸጋ ብቻ የሚድኑ መሆናቸው ተረጋገጠ። ነገር ግን ይሄንን በጸጋ የተገኘ መዳን ወደ ማግኘት ይመጡ ዘንድ ወንጌሉ ሲሰበክ የእግዚአብሔር መንፈስ ኃጢአተኞችን ይወቅሳል። ከወቀሰ በኋላ ወደ እምነት ያመጣቸዋል። ስለዚህ ምን የሚል ቃል እናነባለን? በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ካለ በኋላ ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና ይላል። የእግዚአብሔር ኃይል አለ እዚህ ውስጥ። ባለፈው ስለ መስቀሉ ቃል ስንነጋገር የተሰቀለውን ክርስቶስን በሚሰበክበት ጊዜ ስለሚሆነው ነገር ስንነጋገር እንዳልነው ማለት ነው። ሐዋርያው እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃለም ስብከቴ መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አይደለም አለ። ኢየሱስ ክርስቶስ እንደተሰቀለ ከዚህም በቀር ሌላ ነገር እንዳላውቅ ቆርጬ ነበራል። ስለዚህ ክርስቶስ ኢየሱስ ይሰበካል። በወንጌል አላፍርም እንዳለው ጳውሎስ ሳያናፍር ይሄንን ስለ ኃጢአተኞች የሞተው በኃጢአተኛ ሥጋ ምሳሌ ሆኖ በመስቀል ላይ የቀረበውና የእኛን ቅጣታችንን ወይም የሞትን ፍርድ የተቀበለው እግዚአብሔር በኃጢአት ላይ የተቆጣውን ቁጣ የተቀበለው ከፍጥረታችን የቁጣ ልጆች ነን፣ ልብ በሉ፣ በእኛ ላይ ያለውን ቁጣ የተቀበለው እርሱም ሲሰበክ የሰዎች ልብ ይነካል። ያንም ይህንን ጌታ ለማመን ልባቸውን ይሰጣል። በዚህ ውስጥ እንግዲህ እግዚአብሔር በቃሉ ስብከት ውስጥ በሚጠቀመው መለኮታዊ ኃይል የሰውን ልብ አሸንፎ ወደ እምነት ካመጣ በኋላ ያድናቸዋል። ጸጋው በእምነት አድኗቸዋልና ነው። ስለዚህ ትምክህት የሚባል ነገር የለም። ሮሜ ምዕራፍ 3 ቁጥር 27 ላይ ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በሥራ ሕግ ነው? አይደለም፣ በእምነት ሕግ ነው እንጂ። ሰው ያለ ሕግ ሥራ በእምነት እንዲጸድቅ እንቆጥራለንና ይላል። ስለዚህ እምነትን እንጂ በእኛ ውስጥ የሚያኖረው እኛን ወደ መዳን ለማምጣት እግዚአብሔር በውስጣችን የሚያስገባው እምነትን እንጂ ከኛ የሆነ ድካም፣ ከኛ የሆነ ልፋት፣ ከኛ የሆነ ጥረት፣ ከኛ የሆነ መልካምነት አይደለም። ማንም ሰው በራሱ ጥረት ያለ እግዚአብሔር ጸጋ ሕግጋትን ለመጠበቅ ቢያስብ አይችልም። ሕግን የሚያደርጉ እንጂ የሚሰሙ ጻድቃን አይደሉም ይለናል። ማድረግ ይፈልጋል በሕግ ከሆነ ነገር ግን
መጽሐፉ ምን ይላል? ህግን ሁሉ የሚጠብቅ ካለ በኋላ በአንዱ የሚሰናከል በሁሉ በደለኛ ይሆናል። ስለዚህ አብዛኛውን ጠብቅ ያለው ብዙ ጽድቅ አለኝ ብሎ በእግዚአብሔር ፊት ማሳየት አይቻልም። ያ ቢቀርብም እንኳን ጽድቃችሁ የመርገም ጨርቅ ነው የተባለው። ኃጢአታችሁ የመርገም ጨርቅ ነው አይደለም የሚለው፣ ጽድቃችሁ ነው የሚለው። ጽድቃችሁ የመርገም ጨርቅ ነው ከተባለ ሰው የሚሰራው ማናቸው መልካም ነገር በአንዳች ኃጢአት ይበላሻል። ስለዚህ ዋጋ አይኖረውም ማለት ነው። ሰውን ለማዳን የሚበቃ ምንም አይነት መልካምነት የለም። በቀደሙ ዘመናት ብዙ መልካም ሰዎች አልፈዋል እኮ። ብዙ ህጉ የሚጠይቀውን ነገር በአብዛኛው ያደረጉ ሰዎች፣ ነገር ግን ሁሉንም አይቶ እግዚአብሔር ከሰማይ ተመልክቶ ማለት ነው፣ የሰው ልጆችን በሙሉ አይቶ ምንድን ነው ያለው? ጻድቅ የለም አንድስ እንኳን። ስለዚህ ራሱን ማዳን የቻለ ሌላውንም ማዳን የሚችል ምንም አይነት ሰው የለም ማለት ነው። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል አለ ቁጥር 21 ላይ። እርሱም ለሚያምኑ ሁሉ የሆነ ኢየሱስ ክርስቶስ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው ይለናል። ከዛ ቁጥር 24 ላይ በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ የሚል ቃል እናነባለን። ስለዚህ መጽሐፍ ቅዱስ በየስፍራው እንደሚያሳየው መዳን በእግዚአብሔር ጸጋ እንጂ በሰው ሥራ በሰው ማንነት ላይ የሚመሰረት አይደለም ማለት ነው። በየስፍራው እንደምናነበው ይሄንን ነው የምናረጋግጠው። ስለዚህ ይህን የእግዚአብሔር ጸጋ ለመቀበል እጅን መዘርጋት ነው እንጂ ብዙ ልፋትና ጥረት ውስጥ መግባት አይደለም። ልብን መክፈት ነው፣ ፈቃደኛ መሆን ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይላል። ለአሕዛብ ብቻ አይደለም የእግዚአብሔር ጸጋ የሚያስፈልገው፣ ለአይሁድም ቢሆን ከሕግ በታች ያሉትም ሰዎች ራሳቸውን ማዳን አልቻሉም። ሕጉም ሊያድናቸው አልቻለም። የነበሩበት ሁኔታ ሊያድናቸው አልቻለም። ስለዚህ እነሱም ቢሆኑ የእግዚአብሔር ጸጋ ያስፈልጋቸዋል። በዚሁ በኤፌሶን መልእክት ውስጥ እየጠቀሳቸው ነው ያለው። እናንተ ካለ በኋላ እኛም እያለ ነው የሚናገረው። ከአሕዛብ የሆኑትን ብቻ ሳይሆን ከአይሁድ የሆኑትንም ይጠቅሳል። ስለዚህ ጸጋው በእምነት አድኗቸዋል በማለት ይናገራል። ስለዚህ ዛሬ ጊዜ ከማባከን ይልቅ ከሰማይ በታች እንድንበት ዘንድ የተሰጠንን የጌታን የኢየሱስ ክርስቶስን ስም ለማመን አሁኑኑ መወሰን ነው የሚያስፈልገው። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባን ለሰዎች የተሰጠ ከሰማይ በታች ለሰዎች የተሰጠ ሌላ ስም የለም ነው የሚለው መጽሐፉ የሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስን በእምነት በመቀበል በእግዚአብሔር ጸጋ ለመዳን ዛሬም እድሉ አለ። ጌታ እኮ ከዘገየ የሚዘገይበት ምክንያት ተነግሯል። የጸጋው ዘመን ትንሽ ከዘገየ ለምንድን ነው የሚዘገየው? ሁሉ ወደ ንስሐ እንዲደርሱ እንጂ ከእናንተ ማንም እንዳይጠፋ ወዶ ይታገሳል ነው የሚለው። የእግዚአብሔር የትዕግስት ዘመን ነው። በትዕግስት የሚጠብቃቸው ብዙ ሰዎች አሉ። የጸጋውን ወንጌል እንናገር፣ እናም ሰዎች በጸጋው ይዳኑ። We'll be right back.